يرجم عمت يتاريك بالبيت يبركات تامنتو چاگر يهونة چون إيتوبيا كتت عبق عبات چگر لما لاكك هزوو چوا عينة چون ودفتاري اندياك انو يفلقال لزيمنو زاري يهيتوبيا ونجي لما نيو چابيهت كريستيانات كاونسل بازگا جو يسألوت مرها قبر لاي يمنتو تكتاوش تغينتو سألوت النا ملجا لما درك يتسوا السبوت سانات وطاتوش هلوم باندنت بغزيابير عملاكا چنفيت فزمن لسها لنقبا ይቅርታ በእግዚአብሔር ፊት ልንጠይቅ ይገባልና ዋናውም የፕሮግራሙ መሰረታዊ ሐሳብ ንስሐ ምልጃ ደግሞ እግዚአብሔር አምላክ በዚህ ሁሉ አንዳንዴ ሙጥንቅጡ በጠፋ በብዙ ጦርነት መካከል ምህረቱን ቸርነቱን ለሕፃናት ለእናቶች ለወጣቶች ሲያበዛ መልካም ነገር ለምድራችንም ሲያደርግ ያየን ነው ያለነውና ኢትዮጵያ ከመቼውም ጊዜ ይልቅ እጆቿን ቅዱሱ መጽሐፍ እንደሚል ወደግዚአብሔር መሰርጋት አለባት በያስባለሁ በብዙ የተፈጠሩ ጸጋ የተሞላች ሀገርና በብዙ ችግር ለተሞላች ሀገር ደግሞ በፈጣሪው አፊት ወድቆ ይቅርታ መጠየቅ መማጸን እንደገና ደግሞ እስካሁን በችግር ውስጥም ላቆየን ምስጋና ማቅረብ ተገቢ ነው ብዬ ነው ማስበውና በጣም ትልቅ ባል ነው ሰላም ከሰላም አለቃ ነው እናገኘው እሱ ደግሞ ሰጪ ነው ስለዚህ ለሀገራችን ለምድራችን ደግሞ የመጸለይ የመማረድ ኃላፊነት አለብን በያምናለሁ ስለዚህ ማንኛውም ክርስቲያኖች ቅዱሳኖች ባሉበት ስፍራ ሆነው ስለሀገራችን ሰላም ለሀገራችን ደንነት እድገት ስላለን ህብረት ስላለን ፍቅር በደንብ መጸለይ ያለብን በያምናለሁ በዚህ ወቅት እንደየእምነቱ ስርዓት ከፈጣሪው ዘንድ ምረት መለመን አለበት የሚሉት የወንጌል አማኞቹ ከሁሉም ወንድሞቻችን ጋር በመሆን እኛም በጋራ ሀገራችንን መጠበቅና ወደ ፈጣሪ መጸለይ ይገባናል ብለዋል በጣም ብዙ ጥቅም ነው ያለው እግዚአብሔር ፊት ሁላችንም በአንድነት سنቀርብ እግዚአብሔር ኃጢያታችንን በደላችንን መተላለፋችንን ሁሉ ይቅር ይለናል እግዚአብሔር ፊት ወደኛ ይመልስልናል ምረትን ያደርጋል ለቤታችን ለትዳራችን ለቤተ ክርስቲያናችን ደግሞም ለሀገራችን እግዚአብሔር ምህረትን ያደርጋል ብለን በማመን ዛሬ በፊቱ በመልጃና በይቅርታ ለመሆን ያው እንደምታዩ ባንድ ላይ ተሰብስበናል ኢትዮጵያ ስለ እንባ ስለ ደም እና ስለ ላብ ዝም ልትል አይገባም እግዚአብሔር አምላክ ስለ ፈሰሰ ደም ስለ ላብ ስለ እንባ ፈጽሞ እማያልፍ እግዚአብሔር ነው በተለያየ ምክንያት በጦርነት አልፈናል በብዙ አለመግባባቶች ውስጥና እግዚአብሔር ስለዛ ደም ግድ ይለዋል ስለፈሰሰውም ባ ስለፈሰሰው የንጹሃን ደም ግድ ይለዋልና ሁላችንም ዘር ሃይማኖት ቋንቋ ሳንለይ በእግዚአብሔር ፊት ወድቀን መጸለይ እንደሚገባን ይህ የያስኩት ቅዱሱ የእግዚአብሔር ቃል ይናገራል ሁሉንም ነገር በአንድነት ያደረግን ነው ዛሬ ላይ የደረስነው ኢትዮጵያዊ ችግሩስ መግባት የለበትም ሀገሪቱ አሁን ላለችበት ችግር ደግሞ የእምነት አስተምሮን ተግባራዊ በማድረግ ሁሉም በጋራና በፍቅር መስራትና መቆም አለበትም ብለዋል የወንጌል አማኞች እንደመሆናችን መጠን የኛ መሰረታችን ፍቅር ነው ክርስቶስ ደግሞ ፍቅር ነው ከአብ ዘንድ ከሰማያት ሰማያት ክብሩን ትቶ ወደ ምድር የወረደው ይሄንኑ ለማሳየት ነውና ከኛ የሚጠበቀው ነገር ምንድነው በህብረት ያለ መለያየት ተያይዘን በእግዚአብሔር ፊት ለአገራችን ልንቆም ይገባል ከመቼውም ጊዜ ይልቅ በዚህ በመጨረሻው ዘመን በእንዲህ አይነት ሁኔታ በዩኒቲ በአንድነት መንፈስ ልንቆም የሚገባበት ጊዜ ነው ብዬ አስባለሁ ሺ አመት አንኖርም የምንኖረው አንዴ ነው ስለዚህ ደግ ስራ ሰርተን እንሙት ይሄ ፌስቡክ የሚውሉት ወሬ የሚውሉት ውሰተኛውንም አስተተኛውንም የሚያወሩ ትውልዶች አንደበታቸውን ያስተካክሉ ያላዩትን አይቀባጥሩ በሰላም ኢትዮጵያን ይጠብቃት ኑሮ ውድነቱን ያስተካክል በረከት እንዲሰጠን ህይወታችን ነታች ያሉትን መንግስት ይይ ከታች ያሉ ጀምሮ አሁንም አይቶናል ጦረተኞችን አይቶናል ስሙ ይባረክ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ለሰው ልጆች ኃጢአት ሁሉ ራሱን አሳልፎ የሰጠው የክርስቶስን ተምሳሌት እኛም በዘመናችን ለወገኖቻችን በመጸለይና ንስሐ በመግባት ለሀገራችን ሰላምና ብልጽግና የራሳችንን አስተዋጽኦ ለማበርከት ዝግጅቱ መካሄዱን ይናገራሉ ክርስቶስ ወደዚህ ዓለም የመጣው በመስቀል ላይ የሞተው እሱ ስለበደለ አይደለም ኃጢአት ስላለበት አይደለም ነገር ግን ከኛ ጋራ በስጋ ሲገለጥ ተሰጎ የሚባለው ኢንካርኔሽን የሚባለው እኛን ሲሆን እኛን ሁሉ ወክሎ ስለኛ ኃጢአት ነውና ይሄ በክርስትና አስተምሮ ውስጥ በቀጥታ አይኔም ባላደርግ የኔ ዘው የኔ ወገኖች
ወይም የኔ ህዝብ ካደረገው እኔ እንዳረኩት ይቆጠራል። ሁሉም ኢትዮጵያዊ ዘር እምነትና ብሔር ሳይለየው ለኢትዮጵያ ሰላም መስራት ይጠበቅበታል ብለዋል። እኛ ደግሞ ኢትዮጵያውያን ተብለን በአንድ መልካም ምድራዊ ግዛት ውስጥ በአንድ መንግስት ጋር ውስጥ እምንኖር የፖለቲካ ልዩነት ሊኖረን ይችላል፣ የሃይማኖት ልዩነት ይኖራል፣ የብሔር ልዩነት ይኖራል። ያ ልዩነትን ለበጎነት አንዱ የሌላውን ጉድለት ለመሙላት የሌላው ቁስል የኔ ቁስል ነው የሌላው ህመም የኔ ህመም ነው ብሎ ለማለት እና አንዳንድ ጊዜ እኔ ደጋግሜ የምናገረው ለምን መርጠን ለምን ነው የምናለቅሰው? ለተጎዳ ሁሉ እናልቅስ። ምክንያቱም ማንም ቢሆን ቋንቋ ምንም ይሁን ብሔሩ ምንም ይሁን ኢትዮጵያዊ ወገኔ ነው።